ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እነሆ ጀምሯል። አርስተ ዜናው ይቀርባል። በኢትዮጵያ ህገወጥ የጦር መሳሪያ ዝውውር መጨመሩ በአገሪቱ የሚከሰቱ ችግሮችን ውስብስብ እንዳደረጋቸውም ተነገረ። የምዕራብ ጎንደር፣ ማዕከላዊ ጎንደር እና ጎንደር ከተሞች ቀድሞ ወደነበሩበት ሰላምና መረጋጋት መመለሳቸውን የአማራ ክልል ፖሊስ ኮሚሽን ገለጸ። ከውጭ ዜና ምንጭ፣ ሶሪያ ለህፃናት የማትመች ሀገር መሆኗን የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ አስታወቀ። ከእኛ ጋር አሁኑ ተመስገን በየነ ነኝ። የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አጋር ፓርቲዎች ከኢህአዴግ ጋር እኩል የሚሳተፉበት አንድ አገራዊ ፓርቲ በቅርቡ ይፋ እንደሚሆን ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት ከ3000 በላይ የሚሆኑና ከአፋር፣ ከሶማሌ፣ ከቤኒሻንጉል ጉሙዝ፣ ከጋምቤላና ከሐረሪ ክልሎች ከተውጣጡ የአገር ሽማግሌዎች፣ የሃይማኖት አባቶች፣ ከወጣቶችና ከሴቶች ጋር ውይይት ባደረጉበት ወቅት ነው። በጠቅላይ ሚኒስትር ጽህፈት ቤት በተካሄደው በዚህ ውይይት ሁሉም የሚሳተፍበት አንድ ሀገራዊ ፓርቲ በወራት ውስጥ ይፋ ይሆናል ብለዋል ጠቅላይ ሚኒስትሩ። ይህንን ለማድረግ የተጀመረው ጥናት እየተጠናቀቀ መሆኑን የተናገሩት ደግሞ የኢህአዴግ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ናቸው። ከዚሁ ጉዳይ ጋር በተያያዘ በዛሬው በቀኑ አራት ማዕዘን የዜና ወጃ ላይ የቀረቡት የፖለቲካ ጉዳዩ ጸሐፊውና የህግ ባለሙያው አቶ ኪያ ጸጋይ ለ30 ያህል ዓመታት ግንባሩን የቆየውን ፓርቲ ውሳኔ ምንም እንኳ የዘገየ ቢሆንም ሀገራዊ አንድነትን ለማረጋገጥ የሚያስችል እንደሆነ ገልጸዋል። ይህ ውሳኔ እንደውም የዘገየ ነው የምለው እኔ በራሴ። ምክንያቱም በተለይ ሀገራዊ አንድነትን ለማምጣት እና ብሔርን መሰረት ያደረገውን የስልጣንና የኢኮኖሚን መሰረት ያደረገ አላስፈላጊ ውድድሮችን ለማስወገድ እና አገራዊ አንድነትን ለማረጋገጥ በጣም ከፍተኛ የሆነ ጠቀሜታ ይኖረዋል ብዬ አስባለሁ። በግንባርነት የቆየው ፓርቲ አንድ ሀገራዊ ፓርቲ መሆኑ በአመራሩ ዘንድ ብዥታ ሊፈጥር የሚችል በመሆኑ የተነሳ ግንዛቤ ሊፈጠር ይገባል ያሉት አቶ ኪያ ከፌዴራል ስርዓቱ የሚጣጣም ውሳኔ እንደሆነም ተናግረዋል። እንደውም አገራዊ አንድነትን ከማጠናከር አንጻር ቅድም እንዳልኩት በጣም ጠቀሜታ አለው እንጂ አሁን ያለው ፌዴራሊዝም ላይ ያን ያህል ችግር ይፈጥራል ብዬ አላስብም። ከዛ በተጨማሪ ህገ መንግስቱንም ካየን ፓርቲዎች በፈለጉት መንገድ መደራጀት ይችላሉ ይላል። ስለዚህ ኢህአዴግ እንደ ፓርቲ መብት አለው። ከግንባርነት ወደ አገር አቀፍ ፓርቲነት ተቀይር ያለው ቢል ህገ መንግስታዊ ነው፣ አገራዊ አንድነትን የሚጠቅም ነው፣ ለሀገራችንም አጠቃላይ እንደ ገዢ ፓርቲ የሚጠቅም ነው ብዬ ነው የማስበው። ስለዚህ የኢትዮጵያ ፌዴራሊዝም ስለምንከተል አገር አቀፍ የቋንቋ ፌዴራሊዝም ስለምንከተል አገር አቀፍ ፓርቲ መሆኑ ያንን የፌዴራሊዝም እሴት ያደፈርሳል የሚል እምነት የለኝም። በኢትዮጵያ ከሶስት ዓመታት ወዲህ ግጭት አባባሽ ህገወጥ የጦር መሳሪያ ዝውውር መጨመሩ በሀገሪቱ የሚከሰቱ ችግሮችን ውስብስብ እንዳደረጋቸው ተነገረ። ህገወጥ የጦር መሳሪያዎች ድንበር አቋርጠው ወደ ሀገር ሲገቡ አልፎ አልፎ በደህንነት ኃይሎች በቁጥጥር ስር ሲውሉም ተደጋግሞ ይሰማል። ጠቅላይ አቃቢ ህግ ታዲያ ህገወጥነትን ሊቀንስ የሚችል ረቂቅ ህግ እየተዘጋጀ መሆኑን አስታውቋል። ንብረት የተሆነ ዝርዝሩን ያቀርበዋል። ኢትዮጵያ ፖለቲካዊ ችግሮች ውስጥ በገባችባቸው ከባለፉት ሶስት ዓመታት ወዲህ ህገወጥ የጦር መሳሪያ ዝውውር በከፍተኛ ደረጃ እንደጨመረ የደህንነት ተቋማት መረጃዎች ያሳያሉ። የነፍስ ወከፍና የቡድን የጦር መሳሪያዎች በድንበር በኩል አቋርጠው መሀል ሀገር ሲደርሱ በጸጥታ ኃይሎች በቁጥጥር ስር ሲውሉም ኢቲቪ ተደጋጋሚ ዘገባዎችን ሰርቷል። በስድስት ወራት ብቻ በአዲስ አበባና በክልል 382 ክላሽ በቁጥጥር ስር የዋለ ሲሆን ኮሚሽኑ የቡድን የጦር መሳሪያዎችንም በተደጋጋሚ መያዙን ተናግረዋል። መትረየስ ወይም የቡድን መሳሪያ የሚባሉ ወደ አምስት ክልል አካባቢ ያዝነው አለው። በመተማ በኩል አድርጎ ወደ ሀገራችን ሲገባ ሌላ ቦምቦች አሉ። የውይይቱ ተሳታፊዎች ግጭት የማስፋፋት ተልእኮን ያነገበው ህገ ወጥ የጦር መሳሪያ ዝውውር በረቀቀ መንገድ የሚፈጸም ስለመሆኑ ይጠቅሳሉ። ይህን የህገ ወጥ ጦር መሳሪያ ወደ ሀገር ለማስገባት የሚካሄድ ሂደትም እየተወሳሰበ እንደመጣና የረቀቁ መንገዶችም እየተጠቀሙ ያሉበት ሁኔታ እንዳለ መረጃዎቻችን ያሳያሉ። ቁጥራቸው ብቻ አይደለም፣
በአይነትም ስናያቸው በፊት በግለሰብ ደረጃ ሊያዙ የማይችሉ ምንላቸው የተለያዩ የጦር መሳሪያ አይነቶች በተለይ በቡድን ሊያዙ የሚችሉ አንዳንድም አልፎ ወደ መከላከያ አካባቢ እነሱ ሊጠቀሙባቸው በህግ የተቀመጡ የጦር መሳሪያዎች አሉ። እነዛም የጦር መሳሪያዎች በግለሰብ ደረጃ ሲንቀሳቀሱ የተያዙበት ሁኔታ አለ። ዘመናዊ የፍተሻ ቴክኖሎጂ ጥረትና ፖለቲካዊ ችግሮች ህገወጥ ተግባራትን ለማከናወን ምቹ መደላድል መፍጠሩን ተወያዮቹ አንስተዋል። ቴክኖሎጂ እጥረት በአገሪቱ የሚታወቅ ቴክኖሎጂዎቻችን ሙሉ አሁን በጣም ብቁ አይደሉ። የነበረው የጸጥታ ሁኔታ ነበረ። በተለይም ከለውጡ ጋር ታይዘው ለውጡን ለማደናቀፍ የሚሞክር አካል ደግሞ በተወሰነ መንገድ ለውጡን በፖለቲካሊ ብቻ ሳይሆን በጦር መሳሪያም ጭምር ማስፈራራ አድርጎ ለመጠቀም ህገወጥ የጦር መሳሪያዎች የሚጓጓዙት ድንበር በሚያቋርጡ ተሽከርካሪዎችና ሌሎች የጭነት እንዲሁም በህዝብ ማመላለሻ ተሽከርካሪዎች መሆኑ ተገልጧል። ግልጽ ባለሆነ መልኩ የሚፈጸመው የጦር መሳሪያ ዝውውር የሰብአዊና የኢኮኖሚያዊ ኪሳራ መነሻ ምክንያት እየሆነ መምጣቱንም ተወያዮቹ ይናገራሉ። ህገወጥ መንገድ የገቡ ቦምቦች የሰው ህይወት አጥፍተዋል፣ ሀገራችን ውስጥ ማለት ነው አጥፍተዋል። በሌላ መልኩ የተለያዩ ቡድኖች በተለይ የድንበር አካባቢ ላይ የሚንቀሳቀሱ ቡድኖች በዜጎቻችን ላይ ያደረሱት ጥቃት ቀላል አይደለም። በጽንፈኛ ኃይሎችና በግጭት አስፋፊ ቡድኖች እንዲሁም በደላሎች የጋራ ቅንጅት የሚዘዋወረው ህገወጥ የጦር መሳሪያ ቁጥሩ ከቀደሙት ዓመታት ለመጨመሩ ወጥ የሆነ ህግ አለመኖሩ ምክንያት ሆኖ ይጠቀሳል። ጠቅላይ አቃቤ ህግም ችግሩ ሀገርን ስጋት ውስጥ እንዳይጥል ህገወጥነት ሊቀንስ የሚችል ረቂቅ ህግ እየተዘጋጀ መሆኑን አስታውቋል። በተለይ ክልል አካባቢ እንደ ልማድ፣ እንደ ባህል፣ እንደ አንድ ሀብት አድርገው ጦር መሳሪያ እንደ አንድ ሀብት አድርገው የሚቆጥሩ ማህበረሰቦችና ከተማ ውስጥ በተለያየ ምክንያት ጦር መሳሪያ የታጠቀ ማህበረሰብ በአንድ በኩል ደረጃ ትሪት ሊደረግ አይችልም። በዋጁ ጦር መሳሪያ የታጠቀም ያልታጠቀም ኦልሬዲ የተቀመጠ መስፈርት አለ። መቷን መስፈርት ካሟላ ይህን ጉዳይ የመከታተልና የመቆጣጠር ስልጣን ያለው አካል ሊያስታጥቀው ይችላል። ያንን መስፈርት የማያሟላ ከሆነ ግን ይቀመዋል። ረቂቅ ህጉ ጸድቆ ወደ ተግባር ሲገባ ህገ ወጥነትን በመከላከል ባልተለመደ መልኩ ከባለፉት 3 ዓመታት ወዲህ እየጨመረ የመጣውን የጦር መሳሪያ ዝውውር ይቀንሳል ተብሎ ታምኖበታል። በወንጀል ምርመራ ሂደት ውስጥ የነበረውን የግልጽነት ችግር ለመፍታት ሳይንሳዊ በሆነ መንገድ የመመርመር ሂደቱ የተሻለ ደረጃ ላይ እንደሚገኝ የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ ያለፉትን 6 ወራት የዕቅድ አፈጻጸሙን እየገመገመ ይገኛል። ተቋሙ የሰው ኃይልን አደረጃጀትና አሰራር ማሻሻያን፣ የቴክኖሎጂ አቅርቦት አጠቃቀምን፣ የሎጂስቲክስ መረጣን እንደዚሁም ደግሞ ከተለያዩ ባለድርሻ አካላት ጋር በቅንጅት ለመስራት ትኩረት ሰጥቶ የተሰራ እንደሚገኝም ገልጿል። የፌዴራል ፖሊስ ኮሚሽነር ጀኔራል እንዳሻው ጣሰው ተቋሙ እያደረገ ያለው ሪፎርም በወንጀል ምርመራ ሂደት ላይ ጅምር ለውጦች መታየት መጀመራቸውንም ተናግረዋል። መስተካከል ያለበት ብለን ያነሳ ነው አንዳንድ ቦታዎች በቂ መረጃዎችን በመሰብሰብ ወንጀል የመከላከል አቅማችን ከመፈጠሩ በፊት አንዳንድ ቦታዎች ላይ ችግር እንደነበረ አይተናል። ይሄ በቀጣይ በሪፎርም ውስጥ ፈጥነን ከምናርማቸው ጉዳዮች አንዱ ብለን ነው የምንወስደው። ወንጀል ምርመራችን እንደሚታወቀው ከዚህ በፊት የነበረው የሀገራችን ወንጀል ምርመራ የግልጽነት ችግር ነበረው። ግልጽነት ብቻ ሳይሆን የሚመረመሩ ሰዎች የተለያዩ ተጽዕኖ ደርሶባቸው የምርመራውን እውነተኛ ጉዳይ ሳይሆን የሚሰጡት የደረሰባቸውን ችግር ለመቋቋም ሲሉ የሚሰጧቸው መረጃዎች አንዳንድ የተሳሳቱ ይሆናሉ። ይሄ ሳይንሳዊ አይደለም። ስለዚህ አሁን ከሱ ወጥተን የሰብአዊ መብት አያያዛችን በጣም በተሻሻለ ሁኔታ ላይ እንዳለ አይተናል። ይሄ በቅርብ ጊዜ የተለያዩ አካላት ጉብኝት አድርገውም አረጋግጠዋል። እኛም የራሳችንን ሱፐርቪዥን አድርገን አረጋግጠናል። ከዚህ በላይ ማደግ መቻል አለበት። እንደ ሪፖርተራችን ነጻነት ወርቆ ዘገባ በኮሚሽኑ እየተካሄደ ያለው ሪፎርም በወንጀል መከላከልና ምርመራ ሂደት የአገር ውስጥና ድንበር ዘለል ሁኔታዎችን ከግምት ውስጥ ባስገባ መልኩ እየተከናወነ መሆኑን ኮሚሽነር ጀኔራሉ ገልጸዋል። ሪፎርሙን ስንገመግም መነሻ የምናደርገው የውስጣችንን ችግር የመጀመሪያው ነው። አገራዊ ሁኔታችን ምንድን ነው? ለውጥ ነው። ለውጡን በደንብ እየደገፈ እየሄደ ነው ወይ? ሁለተኛ የጎረቤት ሀገሮች ሁኔታዎችን በደንብ መረዳት ያስፈልጋል። ምክንያቱም አንዳንድ ወንጀሎች ኢትዮጵያ ውስጥ ብቻ የሚፈጸሙ ሳይሆን ከጎረቤት ሀገር ተሻግረው የሚመጡ ወንጀሎች ናቸው። እነዚህን እንዴት ነው የምንመክተው? የጎረቤት ሀገር ሁኔታዎችን በደንብ ማወቅ ያስፈልጋል። ሶስተኛው ዓለም አቀፍ ሁኔታዎችን መረዳት ያስፈልጋል። እነዚህን ጉዳዮች በሙሉ አጥንተን የእኛ ፖሊስ ሰራዊት
አገር ዘለል የሆን ድንበር ዘለል የሆን ወንጀሎች ወደ ሀገር ውስጥ እንዳይገቡ እንዴት ይከላከላል የሚል ጉዳዮችን ጨምረን ነው የምናየው። የምዕራብ ጎንደር፣ ማዕከላዊ ጎንደርና ጎንደር ከተሞች ቀድሞ ወደነበሩበት ሰላምና መረጋጋት መመለሳቸውን የአማራ ክልል ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን በሰጠው መግለጫ የክልሉ የጸጥታ መዋቅር ከሀገር መከላከያ ሰራዊት ጋር በቅንጅት እየመሩት ባለው ስምሪት አካባቢውን ማረጋጋት መቻሉን ኮሚሽነሩ ዘላለም ልጅ አለም ገልጸዋል። ስምሪቱ በኋላ በዋነኛነት የሰው ሕይወት መጥፋት የቆመበት ሁኔታ ነው ያለው። ንብረት ውድመት የቆመበት ሁኔታ ነው ያለው። የትራንስፖርትና የንግድ እንቅስቃሴን የሚያውቁ ሁኔታዎች መሻሻሎች የታዩበትና በየትኛውም የከባቢው ትራንስፖርት ወይም ከፍተኛ የሆነ ሃይዌዎች ላይ የትራንስፖርት እንቅስቃሴ ሰላማዊ በሆነ መልኩ እየተካሄደ ያለበት ሁኔታ ነው ያለው። በአካባቢው ተፈጥሮ የነበረው የጸጥታ ችግር የሰዎች ህይወት መጥፋትን፣ መፈናቀልና ንብረት መውደምን ያስከተለ በመሆኑ ህብረተሰቡ ችግሩን በመረዳት ሰላምን ለመመለስ ባሳየው ትብብር 11 የወንጀል ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን ታግተው የነበሩ ሰዎችንም ማስለቀቅ መቻሉን ነው ኮሚሽነሩ የገለጹት። የታገቱ ሰዎችን በሚመለከት ሙሉ በሙሉ ተለቀዋል። የቀሩ ነበሩ፣ ትናንት ሙሉ በሙሉ የተለቀቁበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ ወንጀለኞችን በቁጥጥር ስር ለመዋል ስራ እየሰራ ነው ያለው። ችግር እየፈጠሩ የነበሩ ወደ 11 የሚሆኑ ሰዎች በቁጥጥር ስር የዋሉበት ሁኔታ አለ። ቀጣይም ከአሁን በፊት ወንጀል የፈጸሙ ለህዝብ ሞት ምክንያት የሆኑ ንብረት እንዲቃጠል ያደረጉ ዜጎች እንዲፈናቀሉ ያደረጉ እነሱን በአግባቡ ለይተን ህጋዊ የሆነ እርምጃ እንዲወሰድባቸው ስራ እየሰራ ነው ያለን። ሪፖርተራችን ራሄል ፍሬው እንደዘገበችው ሰላም የማስከበር ስራዎች እየተሰሩ ባሉበት በአሁኑ ጊዜም መሰረተ ቢስ መረጃዎችን በማሰራጨት ህብረተሰቡን በማደናገር ሰላምን የማናገጥ ፍላጎት እየታየ ነው ያሉት ኮሚሽነር ዘላለም ህብረተሰቡ በሚሰራጩ መረጃዎች ሳይደናገር ከጸጥታ አካላት ጋር በቅርበት እንዲሰራም ጠይቀዋል። በየትኛውም ብሔር ውስጥ ሆኖ ይህን ሁከትና ብጥብጥ የመራና ያስተባበረ ኃይል በህግ መጠየቅ አለበት የሚል አቋም ላይ እየደረሰ ነው ህብረተሰቡ ያለው። ስለዚህ ህብረተሰቡን ይዘን ወንጀለኞችን በቁጥጥር ስር የምናውልበት ሁኔታ እንዳለ መታወቅ አለበት። የህብረተሰቡም ወንጀለኞችን አጋልጦ ለመስጠት እያደረገ ያለው እንቅስቃሴ መሻሻል የሚታይበት መሆኑን ለመግለጽ ነው። በፌዴራልና በክልሉ የጸጥታ መዋቅር መካከል ልዩነት እና ለመግባባት እንዳለ የሚገልጹ ኃይሎች አሉ። በተመሳሳይ በክልሉ ከፍተኛ የጸጥታ አመራሮች መካከል ልዩነት እንዳለ የሚገልጹ አሉ። እነዚህ የተራ የቅስቀሳ ተራ የፕሮፓጋንዳ ስራዎች ከእውነት የራቁና ሆን ተብሎ የክልሉን የተደራጀ አቅም ለማዳከም የሚጠነሰስ ሴራ መሆኑን ታውቆ ህብረተሰቡ ከእንዲህ አይነት የሐሰት ፕሮፓጋንዳዎች ራሱን የሚጠብቅ ኢትዮጵያውያን በአድዋ ተራሮች ያስመዘገቡትን ገድል በየዓመቱ መዘከር ለህዝቦች አንድነት ትልቅ ፋይዳ እንደሚኖረው የዘንድሮ የስድስተኛው ዙር የጉዞ አድዋ ተጓዦች ተናገሩ። ተጓዦቹ በየመዳረሻዎቻቸው ያጋጠማቸው የህዝብ አቀባበል እንዳስደሰታቸውም ተናግረዋል። ቶማስ ኃይሉ። ጉዞ አድዋ ይከበር፣ ይከበር፣ ይዘከር፣ ይዘከር፣ ለዘላለም ዘላለም። ጽናት፣ ጀግንነትና የአገር ፍቅር ስሜት አሸንፎ ጋራ ሸንተሩን አቋርጦ ሺህ ኪሎ ሜትሮችን በእግሩ ዘልቆ ፀሐይና ብርድ ሳይበግረው በየዓመቱ አባቶቹ በአድዋ ተራሮች ስለ ነጻነትና ስለ ሉዓላዊት ሀገር ሲሉ የገበሩትን ሕይወት የሚዘክር የአድዋ ተጓዥ ያነገበው ራዕይ ከቃላትም በላይ ነው። ከዚህ ምንም ቢደክመንም ቢያመንም ብዙዎቻችን ታመናል። በየመንገዱ ስንመጣ ግን በባለፈው ትውልድና በአሁኑ ትውልድ መካከል እንደ ድልድይ ሆነን ያንን አንድነታችንን ወደዚህ ማምጣት ነው የምንፈልገው። አባቶቻችን ለዚች ሀገር ብዙ መስዋዕትነት ብዙ አጥንታቸውን ከስክሰዋል፣ ደማቸውን አፍስሰዋል። ይህ ትውልድ ደግሞ ያው የራሱን ድርሻ ቢያንስ አጥንቱን ባይከሰክስ ደሙንም ባያፈስ ሰላም ነው። አሁን ሰላም፣ ፍቅር፣ አንድነትን እየሰበክን ነው እየሄድን ያለ ነው። ስለ ሀገር አንድነት፣ ስለ ሰላምና ፍቅር በየመዳረሻዎቻቸው የሚዘክሩት ተጓዦቹ ዘንድሮ ለስድስተኛ ጊዜ ዳግም ታሪክን ለመጻፍ አስቸጋሪው መልክዓ ምድር ማለፍ ግድ ብሏቸዋል። ነገር ግን ድካሙን ሁሉ የሚያስረሳው በየመዳረሻዎቻቸው የገጠማቸው የህዝብ አቀባበልና ፍቅር የተለየ እንደሆነም ተናግሯል።
እኔ የተሰማኝ ነገር በተለይ አሁን በየቦታው ላይ እንደዚህ ለሚቀበሉ ልጆች አንዱ ዋናው አላማችን ይሄ ነው። ወጣቱን ከሚገባው በላይ በታሪኩ እንዲኮራ ታሪኩን ወደኋላ ሄዶ እንዲያይ ስለሆነ የተሰማኝ ስሜት በጣም ደስ የሚለው በጣም ደስ የሚል ስሜት ነው። እና ጉዞ ብዙ ጓደኞች አግኝቻለሁኝ እና ሰው በጣም ኢትዮጵያዊ ስሜት በጣም አስገርሞኛልና አዲስ አበባ ሆኜ ወይም ፌስቡክ ላይ ያየሁት ወይ የማቆይ ኢትዮጵያ አይደለም ደስዚህ ታች ወርጄ ሳይው የዳግም ታሪክን ከመጻፍም በላይ የሆነ ዓላማን አንግቦ የተደረገ ጉዞ ታሪክን ማንበብና ከታሪክ መማር አለፍ ሲል መጣየቅ ለወደፊቷ ኢትዮጵያ ሌላ ታሪክን መጻፍም ያካተተ እንደሆነ ከተጓዦቿ አንዱ አይሆነቹ ወጣስን ታየው ትገልጻለች። ለራሴ ያለኝ የራሴን ምኮራበት ለራሴ ምኮራበት ታሪክ ለመስራት ነው የምፈልገው በዋናነት እና ደግሞ ታሪክንም በደንብ እንዳቅ ነው። ምክንያቱም ጉዞ አድዋ መጓዝ ብቻ አይደለም ተንቀሳቃሽ ላይበር ያለው የታሪክ ዕቀትህን ያለህን የታሪክ ክፍተቶችን ነው የሚሞላልክና ልክ ከጉዞ መጠናቀቂያ ማታ ላይ የምንባብ ጊዜ አለ። ተጓዦቹ ግዙፋን ኢትዮጵያ በልባቸው አንግሷልና አንዴ ጉዞ አንዴ ደግሞ ስሟን ከፍ አድርጎ ይጣራሉ። የሀገር ፍቅር ስሜት ጥያቄ ውስጥ ወድቋል ለሚለው ተረክ ይህ ከ123 ዓመት በፊት በእናት አባቶቹ የተፈጸመውን ታላቅ ገድል የሚዘክር ትውልድ መፈጠሩ ደግሞ አንድም የተረኩን ስህተትነት ሲያጎላ በሌላ በኩል ደግሞ ለሀገር ፍቅር ስሜት የተከፈለ መስዋዕትነትን እንዲሁም ደግሞ በቀጣይም የሚኖር አንድነትንና ህብረትን የሚያጎላ ሌላኛው ክስተት ሆኗል። የመላው የአፍሪካውያን ድል እስከ መባል የደረሰው ታላቁ የአድዋ ድል የግዙፍነቱን ያህል ክብርና መታወሻ ሳይኖር ያደገ ትውልድ የድሉን መንፈስ ትውልድ ይጋራ ዘንድ አለፍ ሲልም የተራራቀና ሰብ ለማስታረቅ ትልቅ ሚና ይኖረዋል። የጉዞ አድዋ ተጓዦችን መነሻ በማድረግ በዛሬው በቀኑ የአራት ማዕዘን የዜና ወጃ ላይ እንግዳችን የነበሩት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የማይዳሰሱ ባህላዊ ቅርሶች ጥናት ከፍተኛ ባለሙያው መምህር መክበብ ገብረ ማርያም የአድዋን ድል በየአመቱ በግር እየተጓዘ ኢትዮጵያውያን የሰሩትን የጦርነት ገድል የሚዘክር ትውልድ መፈጠሩ በትውልዱ ውስጥ ምን ያህል ቁጭት እንደተፈጠረ የሚያሳይ ነው ብለውናል። እነን የመጣባቸውን ወራሪ ጠላት ወደ ነበረበት እንዲመለስ የኢትዮጵያ ነጻነት ደግሞ ተከብሮ የቆየው ነጻነት ደግሞ በነበረበት እንዲቀጥል የተደረገበት ነው። ይሄንን ስናይ ቁጭት ወጣቶች ቁጭት ውስጥ እንደገቡ ወጣቶቻችን ኢትዮጵያውያን ወጣቶች ወደ ኋላ የነበረውን ታሪክ እየፈለጉ እንደሆነ ወደ ኋላ የነበረው ስልጣናችን ለሀገራችን የነበረን ፍቅር ምን አይነት እንደነበረ በኢንተርኔት በመሳሰሉት ወጣቱ አምሮ እየተበረዘ ነው። እነዚህ ወጣቶች ደግሞ ያንን ለመቀየር የነበረው ታሪክ ትውልዱ ተረክቦ ለቀጣይ ትውልድ እንዲተላለፍ ለማስቻል ነው። ኢትዮጵያ ያሏትን የትስስርና የአብሮነት እሴቶች ለማጎልበት በቂ ስራ ለመሰራቱን ምሁራን ተናገሩ። ሀገራዊ ሀብቶችን ሰላምን አንድነትንና ትስስርን ማጎልበት በሚያስችል መልኩ መጠበቅም ሆነ ማስተዋወቅ ዘርፈ ብዙ ጠቀሜታ እንዳለው ተጠቁሟል። ለዚህ ደግሞ የሉሲ ለሰላምና ለፍቅር ጉዞ ፈርቀዳጅ መሆኑን ምሁራን ተናግሯል። ከባህር ዳር ስመኝ ይርዳው ዝርዝር አለው። በባህር ዳር ዩኒቨርሲቲ የታሪክ ተባባሪ ፕሮፌሰር ፋንታውን አየለ ኢትዮጵያ ያለ ማህበረሰብ ጭምር የኔ የሚላቸው የሰው ሰራሽና ተፈጥሯዊ ጸጋዎች ባለቤት መሆኗ ሁሉንም የሚያስማማ ሀቅ ስለመሆኑ ይናገራሉ። እንደረዳት ፕሮፌሰር ፋንታውን ሐሳብ እነዚህ የጋራ ሀብቶች ሁሉም ኢትዮጵያዊ በጋራ ሀብትነት እንዲቀበላቸው ለማድረግና ሀገራዊ አንድነት ለመፍጠር የተሰራው ስራ አነስተኛ ነው። የፖለቲካ ስርዓቶችም ለቅርስና ባህሎች ጥበቃና እድገት በቂ ትኩረት አልሰጡም። ሀገራዊ ጉዳዮች እየተዘነጉ ወይም ሆን ተብሎ እየተተው በአካባቢውነት ላይ ማተኮር በጣም በመንደርተኝነት እየተስተዋለ ኢትዮጵያ ለዓለም ኩራት ለዓለም ሀብት ሊሆኑ የሚችሉ ነገሮች ቢኖሯትም እኛ ግን ያን አልተጠቀምንበትም፣ ለዓለም አላስተዋወቅንም። በዚሁ በባህር ዳር ዩኒቨርሲቲ የፎክሎር መምህሩ ዶክተር ሰለሞን ተሾመ የጋራ ማንነት መገለጫዎቻችን የሆኑ ቁሳዊና አእምሯዊ ሀብቶችን ካስተዋወቅ ነው ይልቅ ዓለም በራሱ መንገድ የሚያውቃቸው ይበልጣሉ ይላሉ። የኢትዮጵያውያን የጋራ ሀብቶች በርካታ መሆናቸውን በመጥቀስ ለምሳሌ ከነዚህ ሀብቶች ውስጥ አንደኛው አድዋ ታሪካችን ነው። የአድዋ ታሪካችን ከኛ አልፎ
የአፍሪካ መገለጫ ነው። ከአፍሪካ አልፎ ደግሞ የዓለም መገለጫ ነው። የጥቁር ህዝቦች መብት ማስከበሪያ ነው። አባይ ወንዝን ብንወስድ ከዛም አልፎ ደግሞ ሉሲን ብናያት የእኛ ብቻ ሳይሆን የሰው ልጅ መሰረት ነች። ላሊበላን ብንወስድ፣ አክሱምን ብንወስድ፣ የጎንደር ቤተ መንግስትን ብንወስድ የአንድ ቡድን አይደለም፣ የኢትዮጵያ መገለጫ ነው። ድሬ ሼክ ሁሴንን መካነ ቅርስን ባሌ ውስጥ ያለውን ብንወስድ፣ ሌሎችም በየአካባቢ ያሉ ሀብቶችን፣ ገዳማትን ብንወስድ ይሄ የአንድ ሃይማኖት ብቻ አይደለም ንብረትነቱ። የመጀመሪያው የሰው ዘር ምንጭ የአውስትራሎፒከስ አፋርነሲስ ቤተሰብ ሉሲ ወደ መገኘው አፋርና ሌሎችም የሀገሪቱ አካባቢዎች በሰላምና አንድነት መልእክቶች ታጅባ እያደረገች ያለችው ጉዞ ጠቀሜታው ከፍተኛ መሆኑን ምሁራኑ ገልጸዋል። እንግዲህ ይሄ ከዘር በላይ ነው፣ ከአካባቢነት በላይ ነው። ስለዚህ ከኢትዮጵያ አልፎ ለዓለም ትልቅ ታሪክ ነው። እንደ ዜጋ ሀገር ማወቅ አለብ። ሀገር ስታውቅ ነው ሀገር የምትወደው። ኢትዮጵያ ማወቅ ማለት ምን ማለት ነው? የአካባቢ ያለውን ሀብት ማወቅ ነው። የአካባቢውን ብሔረሰብ ባህል ማወቅ ነው። የራስን ማንነት ማወቅ ነው። የራስን ማንነት ያወቀ የሌላውን ማንነት ያወቀ ለሌላው አክብሮት ይኖረዋል። ከአንድ አካባቢ ወደ ሌላው እየሄዱ ሁሉም ኢትዮጵያዊ ታሪኬ ነው ብሎ እንዲቀበላቸው እና እያንዳንዱ ዜጋ ታሪኩን እንዲያውቅ የሚረዱ እንደዚህ እንደ ሉሲ ጉዞ አይነት ነገሮች መቀጠል አለባቸው። ሉሲ የሰው ልጅ መሰረት ነች፣ የዓለም ሕዝብ ከኛን የመጣው የሚለውን ነገር ራሱ እኮ ለማሰብ ምን መሆን አለበት? ይህንን አምነ ትልቅ እንደሆን ማሰብ አለብ። ትልቅ ነን ብላ ካሰብ ትልቅነትን ታጎላለ። ስለዚህ አንዱ ይህ መገለጫው ራሱ አሁን የሉሲ የሰላም እንቅስቃሴ አንድ አላማውም የአንድነትን ትስስር መፍጠርና የጋራ ማንነታችን ላይ የማሳሰር ትልቅ ፕሮጀክት ስለሆነ ይህም ፕሮጀክት የአንድ ሰሞን ሆያ ሆየና የፖለቲካ አቅጣጫ ሳይሆን ህዝባዊ መሰረቱን ጠብቆ ማስፋትና ማጠናከር ህዝባዊ ማድረግ ኢትዮጵያውያንን እርስ በርስ የሚያስተሳስሩና የጋራ ስሜትን የሚፈጥሩ ሀገራዊ ቅርስና ባህሎችን የማልማትና የመጠበቅ ስራዎች በዘላቂነት ሊሰራባቸው እንደሚገባ ምሁራኑ በአጽንኦት ተናግረዋል። ለኢቲቪ ስመኛ ይርዳው ባህር ዳር። ጉዞ ሉሲ ለሰላምና ለፍቅር የህዝቦችን አንድነት ለማጠናከር ትልቅ አስተዋጽኦ እንደሚኖረው የመቀለ ዩኒቨርሲቲ ማህበረሰብ አባላት ገለጹ። ለዝርዝሩ ከመቀለ ሙሉጌታ ተስፋይ። ተማሪ ፌቨን ዳምጠው በመቀለ ዩኒቨርሲቲ በቅርስ ጥበቃና አስተዳደር የሶስተኛ ዓመት ተማሪ ናት። ኢትዮጵያ አሁንም ገና ያልተጠኑ በርካታ ቅርሶች እንዳሏት የምትናገረው ተማሪ ፌቨን የሰው ልጅ የመጀመሪያ ቅሪተ አካል የሆነችው ሉሲ በሀገር ውስጥ የምታደርገውን ጉዞ ህዝቦች በማቀራረብ ረገድ አስተዋጽኦ እንደሚኖረው ተናግራለች። የሉሲ ወደዚህ የተለያዩ የኢትዮጵያ ሀገራችን ቦታዎች መዘዋወሯ በአሁኑ ኮንዲሽን አንደኛ ሁላችንም ከሷ ከአውስትራሎፒቲሸስ ፋሚሊ መጣን ካልን ሁላችንም እኩል እንደሆን በሃይማኖት፣ በዘር፣ በሁሉም ነገር ሳንከፋፈል ሁላችንም እኩል እንደሆንን ያሳያል። እኔ እሷ በምትኖርበት አገር እና ሌሎች የተለያዩ ቅርሶች በሚኖሩባት የስልጣኔ መገኛ በሆነችው ኢትዮጵያ በመኖሬ በጣም ኩራት ይሰማኛል። እንዲሁም የቅርስ ጥበቃ ትምህርት በመግባቴ አሁን ደግሞ የበለጠ ከዚህ በላይ ተምሬ የቀሩትን ቅርሶች ፓስት ጀኔሬሽን የነበሩትን እንዳጠና ፈልጋለሁ ማለት ነው። ኢቲቪ ያነጋግራቸው የዩኒቨርሲቲው ማህበረሰብ አባላት ሉሲ የምታደርገውን የሰላምና የፍቅር ጉዞ ህዝቦች አንድነታቸውን እንዲያጠናክሩና ልዩነታቸውን እንዲያጠቡ ያግዛል ብለዋል። ሉሲ የዓለም ህዝቦች እናት ነች ካል ሁሉም ሰዎች የአንድ እናት ልጆች ናቸው ማለት ነው። ስለዚህ አይደለም ኢትዮጵያ ውስጥ ያለው ሌላ አህጉር ላይ ሌላ ሀገር ላይ ያለውም ሰው ሄዶ የዘር ግንዱ ቢመዘዝ የሚወጣው ከአንድ ነው ማለት ነው። ስለዚህ ሉሲን ስናስብ ወይም ሉሲን በኢትዮጵያ ወዳሉ ትልቅ ከተሞች ስትዞር አንዱ ትልቁ መልእክት ወንድማሞች መሆናችን፣ የአንድ እናት ልጆች መሆናችን ለማስታወስም ጭምር ነው። ምንም የሚለያየ ነገር እንደሌለ አንድ እንደሆን በባህላችንም ያው እንደምናውቀው ነው። አናናራቸው ሁሉ ነገር አንድ ስለሆነ ያው ሉሲ ስትመጣ ደግሞ ሞር ጥንካሬ ስትሬንግዝ ወይ ደግሞ ኦልሬዲ እሷ ሁሉም ሁላችን ከዛ እንደመጣ ነው። ሁላችን አንድ እንደሆነ ያው ሊሆን ጊዜያዊ ነገር መጣላትና ሌላ ነገር አስፈላጊ እንዳልሆነና ወደ ድሮ ማንነታችን መመለስ አለ። ሁላችን አንድ እንደሆን ነው የሚገልጸውና ትልቅ ፋይዳ ነው ያለው። ሉሲ የምታደርገው ጉዞ የሀገሪቱን ባህልና አኩሪ ታሪክ በማስተዋወቅ ረገድም አስተዋጽኦ ይኖረዋል። የሰው ልጅ ከአንድ ዘርግ እንደመጣ በመሆኑ በፖለቲካ ሃይማኖትና ብሔር ልዩነትን ማስፋት እንደማይገባውም ተናግረዋል። ፍቅርንና ሰላምን አይ ቲንክ ማንኛውም ሰው የሚማረው ከእናቱ ነው ብዬ አስባለሁ። ስለዚህ እናት ልጆቼ አትጣሉ፣ ልጆቼ ታረቁ፣ ልጆቼ ሰላም ሁኑ፣ ልጆቼ ተረጋጉ ብትል ትክክል ነው። ምክንያቱም የልጆች ደህና መሆን ከማንም በላይ የሚያስደስተው እናትን ስለሆነና
እኔ ሰላሙም ፍቅሩም አንድነቱም ለመስበክ በሉሲ በኩል መሆኑ በጣም ትክክለኛ መንገድ ነው የሚል ሐሳብ ነው ያለኝ። የጉዞ ታላቁ ፋይዳ ከመጀመሪያው እንዳልነው ኢትዮጵያዊነት የሚያራምድልና ከሁሉም በላይ ደግሞ ተቻችሎ ተዋዶ ተፋቅሮ የመጣው የብሔር ብሔረሰቦችና ህዝቦች እኩል አንድነታችን ፍቅራችን ውበታችን የሚያጎላ እንዲሁም መተሳሰብነታችን ደግሞ የሚያጠናክር መርህ ነው የሚሆነው። ለኢቲቪ ዜና ሙልጌታ ተስፋይ መቀለም። ከጥቂቶቹ አንዱ መሆን በሚል መሪ ቃል ለሰመራ ዩኒቨርሲቲ ተማሪዎችና ማህበረሰቦች የማነቃቂያ ንግግር ተካሄደ። በአነቃቂ ንግግሩ መልካም አስተሳሰብ የሚዳብረው የአሸናፊነት ስነ ልቡና ሲጎለበት ነው ተብሏል። ዝርዝሩን ያዘጋጀችው ትዕግስት የሻ ነው። በአፋር ሰመራ ከጥቂቶቹ አንዱ መሆን በሚል መሪ ቃል በተዘጋጀው የማነቃቂያ ንግግር የከፍተኛ ትምህርት ተቋማት የማህበረሰቡን ችግር በመረዳት የመፍትሄው አካል መሆን እንደሚገባቸው ተጠቅሷል። አነቃቂ ንግግሩን ያቀረቡት ረዳት ፕሮፌሰር ምህረት ሻንቆ የተሻለ ሀገር የምትገነባው መልካም አስተሳሰብ ያላቸው ዜጎች ሲኖራት ነው፣ መልካምነት ደግሞ በጎ ሐሳቦችን ከማመንጨት ይጀምራል ብለዋል። መልካም አስተሳሰብ ሳይኖረን መልካም የሆነ ሀገር አይኖረንም። መልካም የሆነ ቤተሰብ አይኖረንም። መልካም የሆነ ቤተ እምነት አይኖረንም። መልካም አስተሳሰብ ሳይኖረን። መልካም አስተሳሰብ ሀገርን ይገነባል። መልካም አስተሳሰብ ሳይኖራቸው በድንጋይ ሀገራቸውን የገነቡት እነ ሶሪያ ዛሬ በድንጋይ ነው ሀገራቸውን ያፈረሱት። ስለዚህ መልካም አስተሳሰብ መሰረት ያደረገ ሀገር ነው የሚያስፈልገን። ከማነቃቂያ ንግግሮች መካከል በስፋት ተተንትኖ የቀረበው ስለ ሐሳብ ነበር። ለሀገር የማይጠቅም ሐሳብ ያለው ሰው እንጂ የማይጠቅም ሰው የለም። በመሆኑም ትውልዱ በእያንዳንዱ የህይወት ጉዞ ጠቃሚ ነገሮችን ለራሱና ለሀገሩ የማበረከትና ከጥገኝነት መንፈስ ተላቆ በራሱ የሚተማመን ትውልድ መሆን እንደሚገባውም በስፋት ተነስቷል። ሁሉም ሰው ለኢትዮጵያ ይጠቅማል ካል የማይጠቅም ሐሳብ ከየት መጣ? መለያየትን የምፈጠር ጥላቻን የምፈጠር ሐሳብ ከየት መጣ? ይሄ ከየት ይመጣል? ሰው ጠቃሚ መሆኑን ካላሰበ ጠቃሚ ያልሆነ ሐሳብን ማሰብ ይጀምራል። ከዛስ ከጠቃሚ መንፈስ ወጥቶ ወደ ተጠቃሚነት ይገባል። በአገራችን የበዛው ጠቃሚ ትውልድ ሳይሆን ተጠቃሚ ትውልድ ነው። አሁን ከተጠቃሚነት ወጥተን ወደ ጠቃሚነት ሀገሪን የሚጠቅም ቤተ እምነትን የሚጠቅም ቤተሰብን የሚጠቅም ትውልድ ያስፈልጋል። ያኔ ሀገር ትለወጣለች። በዩኒቨርሲቲዎች የሚሰጠው ትምህርት ኃላፊነትን የሚሰማው ትውልድ ለማፍራት በመሆኑ ተማሪዎችም ሆኑ መምህራን ከንድፈ ሐሳብ የዘለለ የተግባር ሰዎች ሊሆኑ ይገባልም ተብሏል። ይዛችሁ ከምትወጡት ከዲግሪያችሁ ይልቅ ተምራችሁ የምትወጡት ኃላፊነት ለሀገራችን ይጠቅማል። ዲግሪን ሳይዙ ሀገራቸውን የለወጡ እና አብርሃም ሊንከን አሉ። ዲግሪ ሳይኖራቸው ዲግሪ ያላቸውን ሀገር ያሸነፉ የኢትዮጵያ ህዝብም በአድዋ ጊዜ አለ። ጣሊያን በሚሊተሪ ዲግሪ አላት፣ አመራሮቿም ዲግሪ አላቸው። የኢትዮጵያ ህዝብ ግን ፈረስና ጋሻ ብቻ ነበረው ዲግሪ ያላቸውን አሸነፈ። ዛሬም ከዲግሪያችሁ ይልቅ ዛሬም ለኛ የሚያስፈልገን በመጀመሪያ ደረጃ ኃላፊነትን መሸከም የምችል ትውልድ ነው። ከጥቂቶቹ አንዱ መሆን በሚል መሪ ቃል በሰመራ የተዘጋጀው የማነቃቂያ ንግግር የሉሲ የሰላምና የፍቅር ጉዞ አንዱ አካል ነው።
በማህበረሰብ ውስጥ የሚገኙ መልካም ሴቶችን ለትውልድ ለማሻገር ሉሲ ለሰላምና ለፍቅር ጉዞ በአፋር ሰመራ የነበራት ቆይታ ስኬታማ እንደነበር ተገለጸ። ሉሲ በአፋር የነበራትን የአምስት ቀናት ቆይታ ዛሬ አጠናቀቀች ሲሆን በነገ ዕለት ደግሞ ወደ ጅግጅጋ ታቀናለች ተብሎ ይጠበቃል። በአፋር ክልል የነበረውን ቆይታ በማስመልከት ተጨማሪ መረጃዎችን ሊያደርሰን ሰለሞን ኃይለ ኢየሱስ ከሰመራ በቀጥታ መስመር ላይ ነው የሚገኘው። ሰለሞን እንደምን አምሽታል? እንግዲህ ሉሲ የአፋር ቆይቷን አጠናቃለች እና አፋር ላይ ነበራት ቆይታ ምን ምን ዋና ዋና ተግባራት ተከናወኑበት? ምን ያህልስ አላማውን አሳክቷል ብሎ መናገር ይቻላል? አመሰግናለሁ ተመስገን። እንደምን አመሻችሁ ተመልካቾቻችን። ጥያቄን ከመመለስ ያስቀድሞ ወደ ኋላ ዘመን እንመለስና እንግዲህ ከድንጋይ ዘመን ጀምሮ ከዛ በፊትም በነበሩት የኋላ ቀር አስተሳሰቦችና እንዳሁኑ ቴክኖሎጂ ውስብስብ ባልነበረበት ዘመን ጊዜ ጀምሮ መነሻዎቹ ለዚህ ሁሉ የቴክኖሎጂ የሳይንስና እንደዚሁም ደግሞ የምርምር ውጤቶች መነሻዎቹ ሰው ነው። በስነ ሰብና በሳይንስ ተመራማሪዎች ደግሞ የሰው ዘር መገኛ ኢትዮጵያ እንደሆነች ይነገራል። እንግዲህ በማህበረሰብ ውስጥ ያሉ ሴቶች፣ በማህበረሰብ ውስጥ ያሉ የባህል፣ የቋንቋ፣ የሃይማኖት፣ የአስተሳሰብና የስነ ልቦና አመለካከቶች ልዩነት የሚስተናገድባት ሀገር እንደሆነች ኢትዮጵያ ይታወቃልና ወደኋላ ወደ ቀደምት ማንነታችን ስንመለስ ግን አንድ የሚያደርገን ነገር ደግሞ ሰውነት ነው። ሰው የሰው ዘር መገኛው ደግሞ ኢትዮጵያ ስለመሆኗ በብዙ የሳይንስና የጥናትና ምርምር ውጤቶች የተደገፉ ሀሳቦች ያመላክታሉ። ኢትዮጵያና ታንዛኒያ በዚህ ረገድ የሰው ልጅ መገኛ እንደሆኑ በዓለም አቀፍ ደረጃም የተመዘገቡ ውጤቶች ያመላክታሉ። ይህን መሰረት ተደርጎ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉዞ ሉሲ ለሰላምና ለፍቅር የተሰኘውን መርሃ ግብር ቀርጾ ከተባባሪ አካላት ጋር በዚህ በአፋር ሰመራና በአፋር ብሔራዊ ክልላዊ መንግስት በተለያዩ አካባቢዎች በተዘዋወርንበት ጊዜ በተለይ የማህበረሰቡን ቀደምት እሴቶች አንድነቱን ማጠናከር፣ ፍቅርን፣ መተባበርን፣ ወግን፣ ስርዓትን፣ ህብረ ብሔራዊ ቀለም የደመቀውን ኢትዮጵያዊነት ወደ ቀደምት የፍቅርና የአንድነት ሀሳባችን ተመልሰን ደግሞ አሁን አንዳንድ አካባቢዎች ላይ የሚታዩ ጥቃቅን ስህተቶቻችን በጋራ በማረም ለፍቅር፣ ለመተባበር፣ ለአንድነት፣ ለሰላም እንደዚሁም ደግሞ ለመዋደድ ልንተጋ ይገባል የሚል ጽንሰ ሀሳብን ይዞ ነው ሲንቀሳቀስ የሰነበተው። በዚህ በአፋር ሰመራ እኔ በምገኝበት የክልሉን የተፈጥሮና ሰው ሰራሽ ቅርሶችን በማስጎብኘት በኩል አያሌ የማህበረሰብ ክፍል መጥቶ ከመጣንበት ቀን ጀምሮ እስከ ዛሬ ድረስ ጉብኝት ሲያደርግ ቆይቷል። በከፍተኛ ትምህርት ተቋማት በተለይ በሰመራ ዩኒቨርሲቲ በተገኘንበት ጊዜም እንግዲህ ያው ከፍተኛ ትምህርት ተቋማት ሰመራ ዩኒቨርሲቲን ጨምሮ ትንሿ ኢትዮጵያ በሚባል ስያሜ ይታወቃሉ። ብዙ ብሔሮች፣ ብዙ የብሔር ብሔረሰብ ስብጥር፣ የቋንቋ፣ የባህል፣ የማንነት፣ የእውቀት፣ የስነ መንግስት አስተዳደር በተለያየ አጋጣሚ ኢትዮጵያ የተፈራረቁባት ዜጎች መሰባሰቢያ እንደመሆናቸው መጠን እነዚህን ነገሮች አንድ ላይ አቻችለን የኢትዮጵያን ነባራዊ እውነት ተረድቶ ደግሞ ትላልቅና ደማቅ የታሪክ ገድል ያለን ሀገር እንደመሆናችን መጠን ለትላልቅ ሀሳቦች ተማሪዎች እንዲታጩና ማህበረሰቡ ለትላልቅ ሀሳቦች ተግቶ አንድነቱን አጠናክሮ መቀጠል እንዳለበት አላማ ያደረገ ነው። ከዚህ አንጻር ሁሉም በቆይታችን እየተሳካ እንደነበር ለመታዘብ ችያለው። ኤግዚቢሽኑ በጣም ሙሉ ነበረ። በተለይ አንድነትን በማጠናከር በኩል ይህን መልእክት ቀርጾ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተባባሪያት ጋር የተንቀሳቀሰባቸው አካባቢዎች ምልኡና እጅግ አስደሳች እንደነበሩ ለመታዘብ ችያለሁ። እዚህ ያለን ቆይታ አጠናቀን በነገው ዕለት ወደ ጅግጅጋ እንሄዳለን። ከዛ አስቀድሞ ግን የሉሲ በአፋር በሰመራ እና በሌሎችም አካባቢዎች ቆይታዋ ስኬታማ የመሆኑን ያክል ወደ ሌሎች አካባቢዎችን ስንሄድ እንደዚህ ያሉ ተሞክሮች ደግሞ ጎልተው መስተዋል እንዳለባቸው ይነገራል እና የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ አሊ መሐመድ ተጨማሪ ማብራሪያዎችን ሊሰጡ እነዚህ አጠገብ ያለው እሳቸው ጋር መጠነኛ ቆይታ ይኖረኛል። ለጊዜው አመሰግናለሁ። ሉሲ ለሰላምና ለፍቅር የተሰኘው ጉዞ በዚህ በአፋር ብሔራዊ ክልላዊ መንግስት በሰመራ በሎጊያና በሌሎችም አካባቢዎች ስንንቀሳቀስ ስኬታማ ነበር። በተለይ ኢትዮጵያ አንድነትን በማጉላት በኩል በህብረ ብሔራዊ የደመቀ ማህበረሰብ ትላልቅ የኢትዮጵያ ምልክቶችን አጠናክሮ ሰውነትን አስቀድሞ ለጠንካራ ሀሳቦች እንዲንቀሳቀስ በማድረግ በኩል ምን ምን ሀሳቦች የተስተናገዱበት ነበረ የሚለውን እስኪ አጠራርገው ይንገሩ። አመሰግናለሁ። አጠቃላይ ጉዞ ሉሲ ለሰላምና ለፍቅር ወደ አፋር ጉዞ ፕሮጀክት የቀረጾ ተባባሪ አካላት ጋር በመሆን ኢትዮጵያ ብሮድካስት ኮርፖሬሽን ወደዚህ ከመጣበት ጊዜ ጀምሮ የተለያየ ማህበረሰብ ክፍሎች፣ የተለያየ ፕሮግራሞች ተዘጋጅቶ በጥሩ ሁኔታ እየተካሄደ ነበረ። አሁንም ቢሆን በመካሄድ ላይ ይገኛል። ዛሬ ማታ በሰመራ ዩኒቨርሲቲ ውስጥ ሉሲ በመጎበኘት ላይ ይገኛል። አጠቃላይ ይህንን መልእክቱን ወደዚህ ይዛ የመጣችውን መልእክት
እንዲሳካ የተለያየ ማህበረሰብ ክፍል መድረስ ያለበትን መልእክት በተሳካ ሁኔታ ደርሷል ማለት ይቻላል። ምክንያቱም ከአመጣት ጀምሮ በተለይ የውይይት መድረኮች፣ የጉብኝት ስነ ስርዓት ሲምፖዚየም እና የተለያየ ደግሞ በስፖርት በተለያየ መንገድ በተለይ ታዋቂ ሰዎች እዚህ እያደረጉ ያሉት ንግግሮች በጣም ለሀገራዊ አንድነትና ለሀገራዊ መግባባት ትልቅ ቦታ አለው እና አጠቃላይ እኛ ጋር የነበረው ሁኔታ ጥሩ ሆኖ ቀጣይ የሚደረግ ጉዞ ላይ ደግሞ ሀገራዊ አጀንዳ ስለሆነ አንድ አይነት አላማ ይዘን አሁን ላሉ ችግሮች መፍትሄ እንዲሆን መድረስ ያለበት የማህበረሰብ ክፍል በአግባቡ እንዲደርስ ከዚህ በተሻለ ሁኔታ በተለይ እኛ አካባቢ ከተሰራው በላይ ሌላ ቦታ የተሻለ ስራ ይሰራል ብዬ ስለሚገምት፣ ምክንያቱም እኛ መጀመሪያ ስንሆን ቀጣዮች ከኛ ልምድ እየወሰዱ የተሻለ ከኛ የነበረውን ክፍተት እየሞሉ የተሻለ ዝግጅት አድርጎ ይጠብቃሉ የሚል እምነት ስላለኝና ይህ ደግሞ እንደ አገር ሁሉም ክልሎች በመድረስና አጠቃላይ አገራዊ ሲሆን ትልቅ ለሀገራዊ አንድነትና መግባባት ትልቅ ሮል ይጫወታል የሚል እንትን ስላለኝ በጣም የተሳካ ነበር ማለት ይቻላል እስካሁን የነበረው። አመሰግናለሁ አቶ አሊ። እንግዲህ ተመስገን፣ ዘረኝነት በተለያዩ የእምነት ተቋማት ኢትዮጵያ በተቀበለቻቸው በክርስትናም በእስልምናም ቅቡል ያልሆነ ሀሳብ፣ ክፋትን፣ ምቀኝነትን፣ መገፋፋትንና መፈናቀልን ሰዎች የሚማሩት ከተፈጥሯቸው ሳይሆን በጊዜ ሂደት ባመጡት ልምምድ ነው። ይሄ ነገር መወገድ አለበት ትልቅ ሀሳብ የተነሳበትም ነበረ። አነቃቂ ንግግሮችና የተፈጥሮና ሰው ሰራሽ ቅርሶችና ግኝቶችም በተለይ አንድነትን በማጎልበት በኩል ከፍተኛ ፋይዳ እንደነበራቸው ለመታዘብ ችያለሁ። በሰላም አምሽ ወደ ስቱዲዮ ልመልስ። አመሰግናለሁ ሰለሞን። ዜና እረፍት። አንጋፋው ባለ ዋሽንት ዮሐንስ አፈወርቅ በ72 ዓመታቸው ከዚህ ዓለም በሞት ተለዩ። አርቲስቱ በተለይም ፍቅር እስከ መቃብር የተረኩበትን ዋሽን በመጫወትም ይታወቃሉ። ከዚህ በተጨማሪም ህዝብ ለህዝብ በተሰኘው የኪነ ጥበብ ጉዞ አባል በመሆን ተሳታፊም ነበሩ። አርቲስት ዮሐንስ አፈወርቅ በአዲስ አበባ ባህል አዳራሽ ለረዥም ጊዜ አገልግለዋል። አንጋፋው ባለ ዋሽንት ዮሐንስ አፈወርቅ የተወለዱት ታህሳስ 3 ቀን 1939 በጎጃም ነበር። ከውጭ ዜና ምንጭ። ከ8 ዓመታት በፊት የተጀመረው የሶሪያ እርስ በርስ ጦርነት ዛሬም ድረስ ዜጎቿን ዋጋ